በኢትዮጵያ በ2013-14 ትምህርት ዘመን ለበልግና መኸር ወቅት የሚያገለግል ማዳበሪያ ለአርሶ አደር ወቅቱን ጠብቆ እንዲደርስ የተሰራ መሆኑን የግብርና ሚኒስቴር አስታወቀ። ለምርት ዘመኑ የሚሆን የማዳበሪያ ስርጭትና አቅርቦትን የተመለከተ የምክክር መድረክ በባህር ዳር ከተማ ተካሂዷል። ትግስት ንጉሴ ዝርዝር ዘገባ አላት። የግብርና ሚኒስቴር የግብአትና ግብይት ዳይሬክተር መንግስቱ ተስፋዬ ለኢትዮጵያ ዜና አገልግሎት እንደገለጹት ባለፉት አመታት የማዳበሪያ ግዥና ስርጭት ይዘገይ ስለነበር በአርሶ አደሩ ዘንድ ከፍተኛ ቅሬታ ይቀርብ ነበር። ዘንድሮ ወቅቱን የጠበቀ አቅርቦትና ስርጭት እንዲኖር እየተሰራ መሆኑንም አመላክተዋል። እንደርሳቸው ማብራሪያ ከታህሳስ ወር 2013 ዓ.ም ጀምሮ እስካሁን 2.1 ሚሊዮን ኩንታል ማዳበሪያ ወደ ሀገር ውስጥ ገብቶ ለህብረት ስራ ማህበራት እንዲደርስ እየተደረገ ነው። እንግዲህ በ2013-14 ምርት ዘመን በአፈር ማዳበሪያን አስመልክቶ በተለይ በተጠቃሚ አርሶ አደር ዘንድ ሲቀርብ የነበረውን በጥራት አይቀርብም፣ በጣም ይዘገያል እና ሌሎችም ተያያዥ ችግሮች ለመፍታት ግብርና ሚኒስቴር ከአጋር መስሪያ ቤቶች ጋር በጋራ በመሆን የማስተባበሩ ሚና እየተጫወተ ነው ያለው። እንግዲህ በተለይ ቀድመን ፍላጎት የመሰብሰብ ጫራታ ዓለም አቀፍ ጫራታ እንዲወጣ የማድረግ ጫራታው ቶሎ ተከፍቶ አሸናፊ እንዲለይ የማድረግ እና ከወደብ ቀጥታ የማጓጓዝ ስራ እንዲሰራና ከወደብ ተጓጉዞ ደግሞ ወደ ህብረት ስራ ማህበራት እንዲጓጓዝና አርሶ አደሩ ዘንድ እንዲደርስ ከፍተኛ ጥረት እየተደረገ ነው ያለው። እንግዲህ እስካሁን ባለው መረጃ አሁን ላይ ወደ 2.1 ሚሊዮን ኩንታል ወደ አገር ውስጥ ማጓጓዝ ተችሏል። ጠቅላላ ማቅረብ ያለብን ወደ 18 ሚሊዮን ኩንታል ነው። የአማራ ክልል ግብርና ቢሮ ምክትል ኃላፊ ተስፋሁን መንግስቴ በበኩላቸው እንዳብራሩት ለምርት ዘመኑ ለክልሉ መቅረብ ካለበት 7.2 ሚሊዮን ኩንታል ማዳበሪያ ውስጥ እስካሁን 800 ሺህ ኩንታል ደርሷል። በዚህ ዓመት በተለይ ደግሞ ማዳበሪያን በተመለከተ ከባለፉት ዓመታት በዚህ ዓመት ቀድሞን የገባ ግዥውም ቀድሞን የተፈጸመ በተለይ የፌዴራል መንግስት ግብርና ሚኒስቴር ማለት ነው ከዚህ በፊት ከነበሩ አመታት ፈጥኖ ገብቷል። ስለዚህ የጥሩ ነው ማለት ነው። በባለፈው አመት ከዚህ በፊት 2 አመት 3 አመት የነበሩት የመጓተት ከትራንስፖርት ጋር ተያይዞ ከጊዜ ጋር ተያይዞ ወደብ ላይ ያለ ያው ዘር ያለ ወደብ ላይ ምን ደርሶ ያው ማዳበሪያ የሚመጣበት ሁኔታ ላይ ነበረ። በዚህ አመት ይሄ ችግር ተቀርፏል ማለት ይቻላል። ለምርት ዘመኑ የሚያገለግል ማዳበሪያ ተጉዞ ለአርሶ አደሩ እንዲደርስ እየተደረገ ነው ያሉት ደግሞ የአማራ ክልል ህብረት ስራ ማህበራት ኤጀንሲ ዋና ዳይሬክተር አቶ ኃይለ ልዑል ተስፋዬ ናቸው። ማዳበሪያው በ23 ዩኒዮኖች በ1555 መሰረታዊ የህብረት ስራ ማህበራትና በ80 ቅርንጫፎች አማካኝነት ለአርሶ አደሩ በቅርበት እየተሰራጩ መሆኑን ተናግረዋል። በመጀመሪያ ከክልል የትኛው መንገድ በጋብቻ ያስኬዳል፣ የትኛው መንገድ በክረምትም በበጋም ያስኬዳል፣ የትኛው ቀድሞ ይዘራል፣ የትኛው አካባቢ ዘግይቶ ይዘራል የሚለው ተለይቷል። በዚህ መሰረት መጀመሪያውኑ ከማዕከላዊ መጋዘን ወደ እነዚህ ወረዳዎች በቅድሚያ ይሰጣል። ለምሳሌ ከመጋቢት ጀምሮ ድንች ይዘራል፣ ገብስ ይዘራል፣ ማሽላ ይዘራል። እነዚህ ላይ ቶሎ ብሎ እንዲደርስ የማድረግ ስራ ቀድሞ እየተሰራ ነው ያለው። ቅድሚያ የመጣው ወደ እነዚያ አካባቢ ነው የሚሄደው። አንደኛ ክረምት ላይ መንገዱ አያስኬድም፣ ዝናብ ከጣለ መንገዱ አያስኬድም። ሁለተኛ ቀድሞ ይዘራሉ። ማዳበሪያው በጊዜው ካልደረሰላቸው ያለ ማዳበሪያ ይዘራሉ። እሱ ብቻ ሳይሆን ዘርም በዚህ ልክ እየሰራ ነው ያለ፣ የዘር ስራንም በዚህ ልክ ነው እየሰራ ነው ያለ እና ይህን ለመስራት በዋናነት መጋዘኖች 24 ሰዓት ክፍት ሆነው ለአርሶ አደሩ የሚያገለግሉበትን መንገድ እየሰራ ነው። ከአመት አመት ደግሞ መሻሻል እያመጣ ነው። በምክክር መድረኩ የፌዴራል የክልልና የዞን የግብርና አመራሮችና ሌሎች ባለድርሻ አካላት ተሳትፈዋል።